በኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበር። አውጡኝ አውጡኝ ባካችሁ ስለ ወንድ ልጅ አመላ መረያል ቀይ ጋላ ጥቁር ሻንቅል ላይ የተባለ መረይ ዛሬስ መረይ ይሄ ባይኔ አይቻለሁ ያደኩበት ታሪክ ነው። ዛሬው ሁሉ የኢትዮጵያ ታሪክ ያንደፈግፈኛል ሳስበው። በጸገዴ 2000 የሚሆኑ ቀይና ጥቁር ባሪያ እየተባሉ በአከባቢ የሚጠሩ ኢትዮጵያውያን የጨለማ ኑሮ ሲገፉ ኖረዋል። እኔ ራሴ አይን ምስክር ነኝ። እድሜ ረጅም ነው። ዛሬ 90 አመቴ ነው። ትክለኛ ስደት ደከምኩኝ። በበቁልኝ ያመጣኛት አባዳኝ ቡርኔዳኝ እና በለያ እየሱ ይያባ ከየት ነበር የሚመጡት? በቋራ እንጉልጉል የሚባል አለ። አሁን ጉሙዝ የሚባሉት ቤንሻንጉል የሚባሉት እነሱ ጥቁር ሻንቅላ የሚመጣበት ቦታ ነው። ቀይ ጋላ ኦሮሞ ነው የሚመጣ ያለ። ከዚያ ሄዶ አፍኖ ያመጣቸዋል። ተገዝቶ ነው የመጡ? አዎ በደንጊያ ብር ቀድሞ ቀድሞ ነው። ብዙ አገልግሏል እዚህ ቦታ ብዙ ሰርቷል። አሮ እዚያ ከርቶይ ነው እንጂ እንደኔ ያገለገለ የለም። ትንሹም ትልቁን አሳድጃለሁ። ቆራ እንደ ዘጠኝ ሆነ ባላ ልጅ ነው። እዚህ በጥፍሪ በዚህ ያፈራው አንገል እና የሞቱ ነው እንጂ ከርተውኝ ያውቁ። ጠፍቼ ነው የመጣው። ጠፍቼ ጭቁኖች ተረዳላችሁ ብለን ነው የመጣነ። ጭቁንነታችን ልትረዱነ ነው የመጣው። ወንድ ልጅ አምላክ መረያ ዛሬስ መረይ መረይ በጉልበታችሁ አምላክ አውጡኝ። ተደራራቢ ችግሮችን በጫንቃው ላይ የተሸከመው የጽገዴ ህዝብ ብሶቱን በሚያሰማበት ወቅትም ነበር ህዝባዊ ወያነ አርነት ትግራይ ወደ ጽገዴ ብቅ ያለው። በጣም ታላቅ ደስታ ነው የተሰማኝ። ደስታው ታላቅ ደስታ ነው የተሰማኝ። እንኳንም ጥቁር ባሪያ የተባለ አፈዱ ማሶ ሲሸጥ ሲለወጥ ሲቀጠቀጥ ነበር። የበክታትነት የምንገልጥበት ነው። ጀግና ሰው ማለዳ ደግሞም ጭቆናችን የምንገልጥበት ነው። የድሰታትነት የምንገልጥበት ነው። የጨዋ የተባለው ሁሉ እንደ ባሪያ እየተገዛ መሬትም በእጃቸው አድርገው ህዝቡንም በእጃቸው ሰባስቦ ሲገዙ ነበር። አሁን ግን እንኳንም ባሪያ ለመባል ማግኘት የሰው ፍጥረት ያለውን ሰው ለማግኘት መሬታቸውን አጥተዋል። እነሱ መሳቸውን ህዝቡ መሳውን አግንቷል። በጣም ታላቅ ደስታ ተሰምቷል።